በስመአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰማይን ያለምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና የሚታይና የማይታየውን ሁሉ የፈጠረ ሁሉን የሚችል አምላካችን የሰራዊት ጌታ እግዚአብሔር ከዘላዓለም እስከ ዘላዓለም ለስም አጠራሩ ክብር ምስጋና ይግባው የተከበራችው አእይንተ እግዚአብሔር አበው ካህናት አሃው ዲያቆናት ወንዶችም ሴቶችም እግዚአብሔር የሚወዳችሁ ሕፃናት ጭምር እንዲሁም የተለያየ እምነት ኖሯችሁ ይህን ትምህርት ለምትከታተሉ በጠቅላላ ሰላምታ የድረሳችሁ እንደምን አላችሁ እኔ ቸሩ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ የአብ ጸጋ የወልድቸርነት የመንፈስ ቅዱስ ህብረት አንድነት በሁላችሁ በሁላችን አድሮ ይኖርልን የመቤታችን አማላጅነት አይራቀን የመላይቅ ጥበቃ ከሁላችን ጋር ይሁን የነቢያት የሐዋርያት የጻድቃን የሰማይታት የደጋግ አባቶቻችን እናቶቻችንን በረከት በሁላችን ላይ ያሳድርልን ዛሬ ከተከታታይ የምናያቸው ትምህርቶች ስላሉ ለዛ መግቢያ እንዲሆን አንድ የምንመለከተው ሀይለ ቃል አለ ይህም በተለይ በፕሮቴስታንቱ አለም የሚታወቅ በጀርመኒ የተሃድሶ እንቅስቃሴ የሪፎርሜሽን ሙቭመንት በነበረበት ጊዜ የፕሮቴስታንት እምነት ሲቀረጽ ከነዛ ውስጥ አንዱ ዋና አንደኛ ደረጃ ላይ የተቀመጠው በላቲኑ ሶላ የሚለው በእንግሊዘኛው ስክሪፕቸር አሎን በአማርኛው ደግሞ መጽሐፍ ቅዱስ ስድስቱ ብቻ በሚል ያለውን እሳቤ እሱን የምንመለከትበት ሲሆን የትምህርታችንም ርዕስ የሶላ ስክሪፕቹራ ትልቅ ችግር በሚል ይሆናል የሶላ ትልቁ ችግር ይሄንን እንመለከታለን ሰው ለሰው አስታዋሽ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአይምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምንሰማውን ቃል ሁሉ በልቡናችን እንዲያሳድርልን የእሱ ቅዱስ ፍቃድ ይሆንልን ከሰማን በኋላ ደግሞ እንድንጠቀምበት የእውነትን መንገድ እንድንከተልበት እግዚአብሔር እንድናውቅበት ፍሬም ማፍርተን ደግሞ የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የሀያሉ አምላካችን የእርሱ የኢየሱስ ክርስቶስ ቅዱስ ፈቃዱ ይደረግልን አምላካችን መንፈስ ቅዱስም በእኔም በእናንተ በሁላችን ላይ አድሮ ይኖርልን ሶላ ስክሪፕቹራ በሪፎርሜሽን የፕሮቴስታንት እምነት እንቅስቃሴ ላይ ትልቁ መመሪያቸው ነው አብዛኛው የፕሮቴስታንት እምነት ዲኖሚኔሽንስ የተለያዩ ክፍሎች ይህንን ሀሳብ እጅግ የሚቀበሉት ሀሳብ ነው አንዳንዶች በዚህ ላይ ጥያቄ እያነሱ ይገኛሉ በዚህ መሰረት በርካቶች ይህንን ሀሳብ መቃወምም ጀምረዋል ለማንኛውም በአብዛኛው ግን በተለይ በተለይ በኛ አገር ያሉ የተለያዩ የእምነት ተከታዮች የሚያስተላልፉት ስናይ ኦርቶዶክስ ተዋዶ ቤተክርስቲያንን በአብዛኛው የሚቃወሙት የኢትዮጵያ ኦርቶዶክስ ተዋዶ ክርስቲያን መጽሐፍት ከመጽሐፍ ቅዱስ ውጭ ትቀበላለች መጽሐፍ ቅዱስ 66 ብቻ ነው ቁጥሩ የኦርቶዶክስ ተዋዶ ቤተክርስቲያን 81 መጽሐፍ ትቀበላለች ድርሳን የምትለዋላት ገርል አላት ስለዚህ እቺ ቤተክርስቲያን ልካደለችም የሚል አነጋገር አብዛኛዎቹ ሰዎች ሲናገሩ ትሰማላችሁ እጅግ የእውቀት ማነስ ግን በእናንተ ላይ ይታያል ይህን የምትሉ ሰዎች እንዳልመረመራችኋት ቤተክርስቲያኗ እንደማታቁ ምዕራቡ አለም የሰጣችሁን ብቻ ይዛችሁ ተነስታችሁ ኦርቶዶክስ ተዋዶ ቤተክርስቲያን ለመንቀፍ የምትነሱ ሰዎች አላችሁ እስቲ በረጋ መንፈስ በተከፈተ አእምሮ በማስተዋል መንገድ ይሄንን ቃል እንመርምር ሶላ ስክሪፕቹራ ስክሪፕቸር አለውን መጽሐፍ ቅዱስ 66ቱ ብቻ 66ቱ ብቻ ምላችሁ ሶላ ሪፈር የሚያደርገው 66ቱ መጽሐፍ ቅዱስ ብቻ ስለሆነ ነው ትራዲሽንን ብቻ አይደለም የሚነቅፈው ወይም ደግሞ ወግን ትውፊትን ስርአትን እሱን ብቻ አይደለም የሚነቅፈው ሲጀምር በጀርመኒ እምነቱ ሲጀምር ያን ብቻ የመንቀፍ ሀሳብ አደለም ሌሎችም ተጨማሪ መጽሐፍ ቅዱስ ብለው እነሱ የሚያስቧቸውን በተከታታይ ትምህርቴ ውስጥ በደንብ እያብራራው ስለማይ እናንተም በደንብ አድርጋችሁ በዛ ውስጥ እመለከታላችሁ ስለዚህ ምንድን ነው የሶላ ስክሪፕቹራ በላትን ሶላ ስክሪፕቹራ የተባለው በእንግሊዝኛው ስክሪፕቸር አሎን መጽሐፍ ቅዱስ ብቻ የሚለው 66ቱ መጽሐፍ ቅዱስ ብቻ የሚለው ትልቅ ትልቅ ችግር ነው የሚፈጥረው ይሄን ብለው የሚሉ ሰዎች በፍጹም መጽሐፍ ቅዱስን አያምኑ ስልሳ 66 ብቻ ነው ብሎ የሚያስብ ሰው ሌላ መጽሐፍ አልፈልግም የሚል ወይም ደግሞ ህግጋትን ስርዓትን ትውፊትን ባህልን ወግን ፍጹም ለመናድ የሚነሳ ሰው ካለ መጽሐፍ ቅዱስ አያምንም እንዴት ምክንያቱም መጽሐፍ ቅዱስ ራሱ ወግ እንዳለ ስለሚነግረን ስርዓት እንዳለ ስለሚነግረን ትውፊት እንዳለ ስለሚነግረን ይሄ ሁሉ የለም ካላችሁ መጽሐፍ ቅዱስ የለም ማለት ነው ያን ብቻ ይዛችሁ መጽሐፍ ቅዱስን ለማመን አይቻልም አይሆንምም ያደረጉም የሉም ከዛ በፊት በክርስትና እንቅስቃሴ ገና ሲጀምር በነበረው በነቢያቱ በሐዋርያቱ ቀድሞ በነቢያቱ ኋላ በሐዋርያት በመልክታቱ በእነዚህ ውስጥ ሁሉ የምትመለከቷቸው ነገሮች ምንድናቸው ናቸው ህግ ስርዓት ወግ ትውፊት የቃል ትምህርት አለ መጽሐፍ ቅዱስንም ልናየው የምንችለው አብሮ ነው እና አንድ ነገር እዚህ ላይ በጣም በማስተዋል እንድታዩ የምፈልገው አለ የኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ምመናንም ሌሎቻችሁም እግዚአብሔር ፍቅርና ሰላም ለሁላችን ይስጠን አዎ ይስጠንና እግዚአብሔር ሰላሙን አገራችንም ሰላም ያርግና ይሄ የምንማረው ትምህርት የህይወት ጉዳይ የነፍስ ጉዳይ ስለሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነቷ ስርአቷ ሙሉ ሆኖ ያለው ከላይ ጀምሮ የመጣው አልተቋረጠም በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ትርጓሚው አልተቋረጠም ሚስጥሩ አልተቋረጠም ለዚህ ነው ብዙ ጊዜ በኢትዮጵያ ቤተክርስቲያን መጽሐፍት ትርጓሜ ላይ ከአባቶቻችን ሲወርድ ሲዋርድ የመጣው የሚል ቃል የምታገኙት አንዳንድ ሰዎች ትበሳጭ ይሆናል ከአባቶቻችን ሲወርድ ሲዋርድ የመጣው የአባቶች እናቶች እምነት ምክንያቱም ወደ ላይ የምትጠቅሱት ስለማይኖር ነው አንዳንዶቻችሁ ወደ ላይ አባቶቻችን የምትሉት ከሌላችሁ ያበሳጫችኋል አንዳንድ ሰዎች አይምሯችሁ ክፍት ለሆነ ሰዎች ግን እናገራለሁ ማስተዋል ላላችሁ ሰዎች አስታውሳለሁ ከሁሉም በላይ ደግሞ መድህን ያለም ኢየሱስ ክርስቶስ ቃሉን በልባችን ይጻፍ በአይምሯችን ይቅረጽ 66 መጽሐፍ ቅዱስ ብቻ የሚሉ ሰዎች መጽሐፍ ቅዱስን ለመቀበል አይችሉም ህግና ስርዓትም አይኖራቸውም እንዴት መጽሐፍ ቅዱስ ስለወግ በቃል ስለመተላለፍ ያለውን ሚስጥር የሚነግረን በርካታ ነው ለምሳሌ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ የሚያስተላልፍልን የሚነግረን አለ መድኃኒታችን ክብር ምስጋና ይግባውና ከእናንተ ጋር ስኖር ይህን ነገር ያቸዋለሁ አበ ስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸኋል ሲመጣ ይላል ኢየሱስ ክርስቶስ በነበረበት ሰዓት ወንጌሉ ተጽፏል ወይም ደግሞ እሱ ወዲያው ባረገበት ጊዜ ነማቴዎስ ማርቆስ ሉቃስ ዮሐንስ አራቱ ቅዱሳት ወንጌል ጽፏል ቅዱስ ጳውሎስ ቀድሞ መልእክት ጽፏል በእነዚህ መልእክታት ውስጥ ሁሉ የምንመለከተውና የምናየው ነገር መጽሐፍ ቅዱስ ሲደመር ወግ ስርዓት ሃይማኖታዊ ወግ ሃይማኖታዊ ስርዓት መሆኑን ማወቅ ይኖርብናል ጌታችን ኢየሱስ ክርስቶስ እንደተናገረ ቅዱስ ጳውሎስ ለምሳሌ ስለ ስጋው ደግሞ ሚስጥር ስለ ማህበር አብሮ ስለመኖር ስለመብላ ስለመጠጣት የክርስቶስን ስጋና ደም ስለመብላ ስለመጠጣትም ባስተማረበት መልክቱ አንደኛ ቆሮንቶስ ምዕራፍ 11 ቁጥር አንድ ላይ የተጻፈ ቃል አለ ከዛ በፊት ምዕራፍ 11 እንዳልኳችው አንደኛ ቆሮንቶስ ቁጥር 3 34 ላይ ያለውን ስትመለከቱ እዛ ላይ ምንድነው የሚለው የቀረውን ነገር ስመጣ እደነግጋለሁ ይላል ቅዱስ ጳውሎስ የቀረውን ነገር ስመጣ እደነግጋለሁ አሁን ይሄ በጽሁፍ የተነገራለ ድንጋጌ ህግ የተደነገገ ያ ህግና ስርዓት ቅዱስ ጳውሎስ በቃል ያስተማረው ለጢሞቴዎስ ጢሞቴዎስ ደግሞ ከዛ ለሊቃውንቱ ከዛ እንዲህ እያለ ነው የመጣው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከላይ ጀምሮ የመጣው ህግና ስርዓቱ አለዛ ነው ስለዚህ ቅዱስ ጳውሎስ መጽሐፍ ጽፎላቸዋል ግን ሌላውን ደግሞ ስመጣ አደነግጋለሁ ብሏቸዋል እነግራቸኋለሁ ብሏቸዋል ያ ህግ የት ነው ያለው በፕሮቴስታንቱ አለም የለም ማለት ነው ተቀባይነት የለውም ማለት ነው ሶላ ስክሪፕቹራ ነዋ ስክሪፕቸር አለው ነዋ 66ቱ መጽሐፍ ቅዱስ ብቻ ነው ወግ የለም ትራዲሽን የለም ስርዓት የለም ቱፊት የለም እንደዚህ ብለው ስለቀነጠሱት ይሄ ቃል ይሰራም ማለት ነው እነሱ ጋር ማለት ነው እንቀጥል ቅዱስ ዮሐንስ ወንጌላዊ በመልእክቱ ሁለተኛ ይቱ አንድ ምዕራፍን ነው ያለ ቁጥር 12 ላይ ቅዱስ ዮሐንስ በረከቱ ይደርብንና ምንድን ያለው እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ስመጣ አፍ ለአፍ እንደምነግራችሁ ተስፋ አድርጋለሁ አፍ ለአፍ ነግራችኋል ቅዱስ ዮሐንስ መልክት ጽፎላችኋል ከጽሁፍ በላይ የምነግራችሁ ነገር አለ የማስተምራችሁ ነገራችን ላይ ከእኔ መጽሐፍ መጽሐፍ ወስርአት ላይ ነው ከዛ ላይ ነው የማስተምራችሁ አንዳንድ ነገሮች ሁሉንም ነገር እዛ ላይ አብዛኛውን ማለት ይችላለሁ አስቀምጫ ዘጠና ፐርሰንት ማለት ይቻላል ለኦርቶዶክስ መመናንም ሆነ ሌሎችም በጣም መማሪያ ይሆናሉ እየጻፉት መጽሐፍ ነው ስለዚህ ቅዱስ ዮሐንስ ወንጌላዊ ያለውን ተመልከቱ መንፈስ ቅዱስ በእኔም በእናንተ ይደርና ጻፍኩላችሁ መጽሐፍ ጽፍላችኋ ስመጣ ደግሞ ገና ቃል በቃል እናገራለሁ ቅዱስ ጳውሎስ እደነግጋለሁ ራሱ መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ሲመጣ ያስተምራችኋል ለጳውሎስ ቅዱስ ለዮሐንስ ቅዱስ ለሁሉም ያስተማረው እግዚአብሔር መንፈስ ቅዱስ ነው ስለዚህ ሶላ የሚለው ትልቅ ችግር ውስጥ ይወድቃል አይሰራም አይሆንም ስለዚህ መጽሐፍ ቅዱስ የሚነግረን ግን በአጠቃላይ ህግና ስርዓትን ነው የሰውና የዓለማዊ ህግና ስርዓት ግን አደለም በጣም ተጠንቀቁ አንዳንዶቻቸው የሰው ስርዓት የሆነ ትምህርት እያስተማሩ በከንፈሩ ያመልከኛል ብሎ ጌታ የተናገረውን ቃል ከዚህ ጋር ሊያገናኙ ሞክረ ይሄ የቅዱስ ጳውሎስ ድንጋጌ ይሄ የቅዱስ ዮሐንስ አፍልአፍ የተናገረው ቃል መንፈስ ቅዱስ የገለጠላቸው ከዓለማዊ አስተሳሰብ ጋር አንድ የማይሆን ቅዱስ ጳውሎስና ቅዱስ ዮሐንስ ከጽሁፋቸው በተጨማሪ በቃል ያስተማሩት ትምህርት እንዳለ ነው ይሄ ቃል የሚነግረን ይሄ ቃል የሚያስረዳን ስለዚህ ያ ቃል የትነ ያለው ያ ትምህርት የትነ ያለው ያ ድንጋጌ የትነ ያለው በኦርቶዶክስ ውስጥ ነው በፕሮቴስታንት ውስጥ ግን የለም ሶላ ስክሪፕቾራ ስለዚህ መጽሐፍ ቅዱስን ለመረዳትም አትችሉም ማለት እኮ አታውቁም ማለት እኮ ነው ስልሳ ስድስቱ ላይ ስልሳ ስድስቱንም እኮ በአግባቡ እሱንም በተከታታይ ትምህርት እናየዋለን እሱም ራሱ የተቆነጣጠለና የተቆራረጠውን ነው የምትቀበሉት የማዞሪቲ ስለዚህ መንፈስ ቅዱስ ያስተማረው ለሐዋርያት የገለጸው በወግ በስርዓት የመጣውን ሁሉ እንድታውቁ ይላል በሁለተኛ ተሶሎንቄ ምራፍ 2 ቁጥር 15 ላይ ያለ ቃል ልንገራችሁ ሁለተኛ ተሶሎንቄ ምራፍ 2 ቁጥር 15 ላይ ምንድን ነው የሚለው እዛ ላይ እንግዲህስ ወንድሞች ሆይ ጸንታችሁ ቁሙ በቃላችንም ቢሆን ወይም በመልክታችን የተማራችሁትን ወግ ያዙ በጽሁፋችንም በቃላችንም የተማራችሁትን ወግ ያዙ ኦርቶዶክስ ትሰማኛል አንተ ሰነፍ ኦርቶዶክስ እየሰማሄ ነው አንቺ እያደመጥች ነው ብዙ ሰዎች እኮ ለምንፍቅና የሚዳረጉት ለምንድ መጽሐፋቸውን አያውቁም ትምህርታቸውን አያውቁም አብዛኞቻችሁ ያነው ችግራችሁ ያ ነው ትልቁ ችግር ይሄን ነው ሁል ጊዜ እውቀት እውቀት ውቀት ይያልኩ እምጮ ይሄን ነው እውቀት እንዲዘራብ ነው በልቡና አትስነፍ አትድከም አተኛ የሴጣን መጫዎቻና ፈረስ አትሁን የኦርቶዶክስ ምእመን አትሁን ተነስ ሌሎቹ የስተት ትምህርት ይዘው መጥተው በርን ሲያንኳኩ አንተ በርህን ከፍተ የምታስገባ የሴጣንን ድምፅ የምታስገባ ትውልድ እየሆንክ ነው ስሜታዊ እየሆንክ ነው ዓለማዊ እየሆንክ ነው እንደ አሕዛብ እየሆንክ ነው ክርስቲያን አልሆንክም እውነተኛ ክርስቲያኖች እኮ በቃል የተሞሉ ናቸው በቃል የተሞላችሁ ሁኑ የድሮ አባቶቻችሁ እኮ እውነትን ያውቁት ነበር ዳዊት ይደግሙ ነበር ጸሎት ያደጉ አንተ ጸሎትም ረስተሃል ተኝተሃል አንቀራፍተሃል አሳማ ሆነሃል መብላት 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 ብቻ ነው የምታስበው የምታልመው ጾም ሊመጣ መብላት ጾም ሲፈታ መብላት ይሄንን አስወግደ ተነስ ቅና አይንህን አብራ ልቡናን ክፈት አይቆጭህም እንዴ የመናፍቃን መጫወቻ ስትሆን ሀገሪቱ የካህዲያን መጫወቻ ስትሆን አይቆጭህም የተቆነጻጸለ መጽሐፍ መጫወቻ ስትሆን አይቆጭህም በርህን ከፍተ ትከሻህን ለነሱ ፈረስ ለመሆን የሰጠህ ትውልድ ተነስ ተለወጥ ተቀየር ራስን ለውጥ እወቅ አንብብ ለምን ደማታነበው መጽሐፍ ቅዱስ ፌስቡክ ላይ አንደኛ ነህ ቲክቶክ ላይ አንደኛ ነህ መጽሐፍ ቅዱስ ገልጠ ለማንበብ ግን አልቻልክም በዲያብሎስ መንፈስ ታስረሃል በአጋንም ትስራት ተይዘሃል ከዛ ውስጥ ውጣ ንጻ ተነስ ንቃ በመንፈስ ቅዱስ ታጠብና ተቀደዝ የኦርቶዶክስ ልጅ ወይ አተኛ አታንቀላፋ አንተ እውር እይ ነው የሚልህ ቅዱስ ጴጥሮስ እይ የቅርቡን ብቻ የሚያይሱ እውር ነው ይልሃል የሩቁንም ተመልከት እናንተ በሌላ እምነት ደግሞ ያላችሁ አያዋጣችሁም የለም ይሄ ቃል የለም ይሄ ወግ የለም ይሄ ስርዓት የለም ምን ብለህ ነው በዛ ውስጥ የምትኖረው አንተ ደግሞ ቅዱስ ጳውሎስን የሚያክል ቅዱስ ዮሐንስን የሚያክል ወንጌላዊ ነገረህ ራሱ መድኃኒታችን ኢየሱስ ክርስቶስ ነገረህ ከዚህ በላይ ማይንገርህ የግድ የጀርመን ፈረንጅ ይንገርህ የግድ የአሜሪካ የእምነት መስራች ይንገርህ ማን የሚነግርህ አስተውለ ተመለስ ንቃ ሃይማኖት ነው ይሄ ቀልድ አይደለም ፌዝ አይደለም የነፍስ ጉዳይ ነው እንዲያባብሉ ተፈልጋለህ የእግዚአብሔር ቃል አያባብልም እውነት ነው የሚናገረው ሀቅ ነው የሚናገረው ይሄ ነው ይናገራል ቅዱስ ጳውሎስ በቃላችንም ቢሆን በጽሁፋችንም ቢሆን የነገርናችሁን ወግ ያዙ አለ ያ ወግ ኦርቶዶክስ ውስጥ ያለ ያ ስርዓት ኦርቶዶክስ ውስጥ ያለ ስለዚህ በፕሮቴስታንቱ አለም ግን ሶላስክሪፕ ስላለ በቃ ይሄ የለም ወግና ስርዓት አለ ጳውሎስ እናንተ ጋር ወግና ስርዓት የለም ታዲያ እንዴት ነው እምነታችሁ ታዲያ እንዴት ነው የስክሪፕቸር አሉን እንዳልኳችሁ ስጀምር ብዙ የፕሮቴስታንት አንዳንድ ሊቃውንትና ስኮላርስ አንዳንድ ኦፕን ማይንድ የሆኑ ሰዎች ሲማሩ ሲመራመሩ እንደ ይሄ ነገር አያዋጣም ማርቲን ሉተር ያለው ነገር የሶላ ስክሪፕቾራ ሌሎቹ የሚያስተማሩት ይሄ ነገር ከመጽሐፍ ሉስ ጋር አይሄድም ወግና ስርዓት እያለ ነው መጽሐፍ ሉስ ወግና ስርዓት እንዴት ሊሆን ይችላል የሚሉ አሉ በብዙ መንገድ ስለዚህ መጽሐፍ ቅዱስ የሚነግረን ይሄንን ነው በሌላ ስፍራ ላይ በአንደኛ ቆሮንቶስ 11 ላይ ቅድም ብያችሁ የነበረው ቅዱስ ጳውሎስ የሚናገረው ነገር አለ እኔ ክርስቶስ እንደምመስል እኔን ምሰሉ ይላል እኔ ክርስቶስ እንደምመስል እኔን ምሰሉ ወንድሞች በሁሉ ስለምታስቡኝና አሳልፌ እንደሰጠዋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ወግን የሰጠዋችሁ ወግ ስለያዛችሁ አመሰግናችኋለሁ ይላል አመሰግናችኋለሁ ወግን ስለያዛችሁ ስለዚህ ሶላ ስክሪፕቹራ ከነዚህ እንኳን ቃላት በተነሳ ትልቅ ችግር አለው መጽሐፍ ቅዱስን በአግባቡ ለማየት አያስችልም ዋናውን ነገር ስርአቱን ትራዲሽኑ ወጉ የተባለውን ትራዲሽን የምለውም ቃሉ ላይ ስላለ ነው ምክንያቱም ስክሪፕቸር አለውን ሚንስ ትራዲሽንን አስወጣው ማለት ስለሆነ ነው ለዛ ነው ይሄን ቃል በእንግሊዝኛው ትራዲሽን እያልኩ ገልጽላችሁ እንጂ ወጉ ትውፊቱ ነው ቱፊት አለ በኦርቶዶክስ ተዋ ቤተክርስቲያን ያ እየተቀባበለ የመጣው የሐዋርያት የነቢያት የቅዱሳን ትርጓሜና ወጉ እንዳለ ነው ለምሳሌ ቅዳሴ ሲቀደስ ወንጌል ሲነበብ መጀመሪያ ወንጌሉን ይዞ ወንጌል እያለ የሚወጣው ሰላም ለኩልኮ ወንጌል እያለ የሚወጣው ቄሱ ነው ዋናው ቄስ ቀዳሽ ገባሬ ሰናይ ነው ይዞ ይወጣል ወንጌሉን ይዞ ወጥቶ ሊያነብ ሲይል እንዲህ ይይዝና ለማን ነው የሚሰጠው ለተጨማሪው ቄስ ነው የሚሰጠው ለተጨማሪው ቄስ ይሰጠው ዝም ብሎ እንካ አደለም የሚለው የሚባል ጸሎት አለ ነዋ ወንጌል መንግስት ለወልደ እግዚአብሔር መንግስተ ሰማያት የምታገባ ወንጌልን ሰጠሁ ይለዋል ተጨማሪው ቄስ ከዋናው ቄስ ከተቀበለ በኋላ ለማን የሚሰጠው ለዲያቆኑ ነው የሚሰጠው ዲያቆኑ ይዞ ነው ቄሱ የሚያነበው ለዲያቆኑ ሲሰጠው እሱም ዝም ብሎ የሚሰጠው የሆነ ነገር ይላል እሱ ቄሱ ይላል ወደ እግዚአብሔር መንግስት የምታገባ ቅዱስ ወንጌልን ሰጠው ይለዋል እንካ ይሰጠዋል ተጨማሪው ቄስ ደግሞ ምን ይላል እዛ አወፈየኒ አወፈይ ኩከ ይላል የሰጠህኝ እኔ ደግሞ ሰጠሁት ይላል ለማ ይሰጠዋል ለዲያቆኑ ዲያቆኑ ደግሞ ምን ይላል መንግሥተ ሰማያት ቀርባለችና ንስሐ ይላል ወንጌሉ ይነበባል ቀብብል ይሄ ነው ትውፊት ይሄ ነው ወግ እንዲን የመጣው ይሄ አሁን ያልኳችሁ እንኳን ራሱ ወግ ነው መጽሐፍ ላይ አታገኙትም ከሐዋርያቱ ግን ሲወርድ ሲዋረድ የመጣ ነው ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነትና ስርዓት ሁሉን አሟልታ ይዛለች ሲባል ዝም ብሎ አይደለም አባቶች እናቶች አንዳንድ ሰነፎችንም የምገስጸው ለዚህ ነው ይዝች ቤተክርስቲያን ውስጥ ቁጭላችሁ ባህር ውስጥ ያለ አዞ ውሃ ጠማኝ ብላ ጤዛ ልትልስ የምትወጣ ጤዛ ሊበላ የሚወጣ አውሬ አዞ አዳኝ ይገለዋል ከቤቱ ስለወጣ ቤት ውስጥ እዚ ውስጥ ሀብት ውስጥ ቁጭ ብላችሁ ባህር ውስጥ እንዳለ ድንጋይ የምትሆኑ ኦርቶዶክሶች ያሳዝነኛል ድንጋይ ባህር ውስጥ ውሃ የማይዋሃደው ምንም አይለውም መለወጥ ያስፈልጋል መቀየር ያስፈልጋል ንቃ ተነስ በትልቅ ጸጋ ውስጥ ተቀምጠል በትልቅ ክብር ውስጥ ተቀምጠል ያን ክብር ግን ወቀው አላስተማሩም እነከላ አላስተማሩ ይኸው አስተማርኩ ስማ ይኸው የአስተማርኩት ለሌለው አድርስ ደግሞ ሌላ አላስተማሩም መጽሐፍ ቅዱስም ተሰጥቶ አልኮ ያላስተማሪ ራሱ ኮ መጽሐፍ ቅዱስ አንብበ ልትመራ ይገባ ነበር አላስተማሩም ቤትተኝት አላስተማሩም ሰንበት ሄዳ አታስቀድስ አላስተማሩም ጉባኤ ሄደማታ ትሰማ አላስተማሩ እና ቤት ይምጣልህ እንዴ የተሰራውን ቤተ መቅደስ ቤትም ይመጣልል አባት ተብሎ ተሰይሟል ነፍስ አባትም የለም ግራ ኮ የሚገባ ነገር እኮ ነው ስለዚህ ለውጩ መናፍቃኑ ለሳሱት ብቻ አይደለም አንተ እዚህ ጋር ያለው እራሱ መይጸናህና ነው መይቆምክና ነው እንዲህ አይነት እውቀት እንዲህ አይነት ጥበብ እንዲህ አይነት ማስተዋል ነው በቅዱስ ቤተክርስቲያን ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ ያለው ና ይህን አውቃችሁ ሌላውንም ማስተማር እንድንችል ይርዳን ሶላ ስክሪፕቾራ ትልቅ ችግር ነው ለእምነት መሰናክል ነው ስርዓትና ወግን ሁሉ የጠፋው በፕሮቴስታንት ለዛ ነው ምንም አይነት ትራዲሽን የላቸውም ምንም አይነት እንደፈለጋቸው ቆመው አንዱ ፓስተር የፈለገውን ነው የሚለው አሁን ነው አንዳንዶቹ ጸሎትን ጻፍ ጸሎትን አዘጋጅ እያሉ የጀመሩት የለህም ስለዚህ ወደ ቤት ተመልሰህ ብትኖር የተሻለ ነው ነፍስ ወደ ሰማይ የምትሄድበት ጉዳይ ስለሆነ ነው የስጋ ጉዳይ ከንቱ ነው አላፊ ነው እድሜም ማጭር ነው ዘመንም ትንሽ ነው ስለዚህ እውነት አሁን አውቀን ለመዳ እንድንችል የአምላክ ፍቃድ ይሆንልን ሶላ ስክሪፕቹራ የዲፎርሜሽን ትልቁ ትልቁ አንደኛው ትልቁ መመሪያ ውድቅ ነው ከመጽሐፍ ቅዱስ አኳያ አይሄድም መልካሙን ይግለጽልን የሰማነውን በልባችን ይጻፍልን ክፉን ነገር ያርቅልን ስቶቱም ስትገቡም የእግዚአብሔር ድታ ይለያችሁ የሰማነውን በልቡናችን ያሳድር ለሌሎች ሰዎች ደግሞ ለማድረስ ኃይሉን ይስጠን አሜን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ሁሉ እግዚአብሔር ክብር ምስጋና ይግባው እመቤታችን አትልየን የመላእክት ጠባቃ ያራቃችሁ ሀገራችንን ከሚቃጣባት መከራ ሁሉ ሰውሮ እሱ በረዴት ተመልክቶ ሰላሙን ይስጠን ልሁል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን